ኢየሱስ ጌታ ነው። ድንቁ ኢየሱስ ድንቅ ነገር ያደርጋል። በእውነት ነው የምላችሁ፣ ድንቁ ኢየሱስ ድንቅ ነገር ያደርጋል። እኛ ሀገር ላይ እኔ ሌላ ሀገር ነበርኩ፣ ሴት ግን ጌታ ወይ አገሬ ላይ ሰው ተምሮ አልወጣም፣ ሰው ሰርቶ ወደፊት አልሄደም፣ ሰው አግሎ አልፈጸመም። ግን ጌታ ወይ እስራኤል ዳንሳ በሰኔ ሰባት ላይ ገሱባ ላይ ኮንፈረንስ ሲባል ሰማውና ይህን ርዕስ ይዤ እኔ የሀገሬ መርገም ስሰበር ማየት ፈልጋለሁ። ጌታ ወይ እኔ የሰው ሀገር ወኜ ማዞን እዛ ሄጄ ማየት ፈልጋለሁ። ሀገር ሄድኩኝ። ከሄድኩም በኋላ ኮንፈረንሱ እሁድ ከጠናቀቀ በኋላ እዛ እሁድ ዘይት ከዚህ ተሽጦ ማለት ከዚህ ተጸልዮ እዛ ሄዷል። ከዛም በኋላ እቺ ሴቷ ይህን ዘይት ወሰደችና እዛ ክላስ ላይ አንድ ክላስ አለ፣ ክላስ እሷ ገብታ አታውቅም። እዛ ክላስ ላይ ለካ ዘንዶ ሰውየው ባለቤቱ እየቀለበ ነው። ይህ የተጸለበት ዘይት ወሰደችና እዛ ሳጥኑ ላይ እንደዚህ ቀባችው። ከቀባች በኋላ 15 ሜትር አለ ዘንዶ፣ በጣም ትልቅ ነው። በመኪና ነው ተጫነው፣ ሰው በሸክም ተነሱ እንዲህ ማንሳት አይችልም። ከዛም በኋላ እቤት ውስጥ እንዳለ እቃው እንዳለ መሰባበር ማናወጥ ጀመረ። ከዛም በኋላ ሰው ምንድነው ስል ሰው ኡ ብሎ ሲያል በቃ ዘንዶ ሁለት ነው። እንዴት ልንግድ እንችላለን? በጣም ያስፈራል። 3-4 ሰው ይውጣል በአንዴ። በፌስቡክም ለቀናል። ከዛም በኋላ በቃ እንዳለ ሰው ተሰበሰበ። እናንተ ቢሆን ትሸሻላችሁ፣ ትሮጣላችሁ። የኛ ሀገር ሰው ጨካኝ ነው። ከዛም በኋላ ባርዛፍ እኛ ጋር ቆረጥሮና አናቱን እያለ ገደል ነው። ከዛሬ በኋላ የእናንተን በረከት የእናንተን ነገር የያዘ የኢትዮጵያን በረከት የያዘ ዘንዶ ተገሏል። ኢትዮጵያ ላይ ፍቅር እያሳጣ ሰላምን እያሳጣ በረከታችን የያዘ ዘንዶ ከእኛ ሀገር ጀምሮ እስከ አዲስ አበባ እስከ አሜሪካ ድረስ ያዘው ተገሏል። ለእናንተ መልካም ዜና ነው ይዤ የመጣሁት። እግዚአብሔር ትልቅና ታምራት ነገር ያደርጋል። ይህ ዘይት ስትወስዱ በቀላል አድርጋችሁ አትወስዱ። እግዚአብሔር በእናንተ ህይወት ያልጠበቃችሁ ነገር ያደርጋል። በእውነት ነው የምላችሁ፣ ይህ ከዚህ የምትወስዱትን በቀላል አትወስዱ። እግዚአብሔር የተሰወረ ነገር ወደ አደባባይ ይገልጥላችኋል። እግዚአብሔር የተያዘ ነገር ያስለቅቀላችኋል። እግዚአብሔር ጊዜ ዘመን እያቆጠረ ትንቢት ሕዝቅኤል ላይ ትንቢት ሕዝቅኤል ቃል ሲያወጣ አጥንቱ እንደ ተንኮሻኮሸ ነገራችሁን ከዚህ የወሰዳችሁ ነገር ማንኮሻኮሽ ማናወጥ ይጀምራል። አጨብጭቡ ለጌታ።